ከ38 ዓመት በፊት ተመራማሪው በዓለም ላይ ካሉ ታላላቅ ሰዎች ጉራ የተመደቡበት ኢትዮጵያ ደግሞ የሰው ዘር መገኛነቷን ያረጋገጠችበት ወቅት ነበር። 3.2 ሚሊዮን ዓመት እድሜ ያላትን ሉሲን ወይም ድንቅነሽን ያገኙት የ69 ዓመቱ ፕሮፌሰር ዶናልድ ጆንሰን አሁንም ወደ ሀዳር የሚያደርጉትን ጉዞ አላቆሙም። ፕሮፌሰር ዶናልድ ጆንሰን ጨምሮ ከእንግሊዝ፣ አውስትራሊያ፣ አውሮፓና አሜሪካ የተውጣጡ ቁጥራቸው 12 የሚደርስ የኢንስቲትዩት ኦፍ ሂዩማን ኦሪጂን የተሰኘው ተቋም ቦርድ አባላት በአፋር ሀዳር ከጥር 12 ጀምሮ ጉብኝት አደረጉ። አላማቸው ደግሞ በታሪክ የሚያቁትን የሉሲን መገኛ ሀዳርን በአካል መመልከት ነበር። ፕሮፌሰር ዶናልድም ያኔ ድንቅነሽን ለማግኘት የነበረውን የምርምር ሂደት በምናብ ወደ ኋላ ተመልሰው ለጎብኚዎቹ ማስረዳታቸውን ቀጠሉ። Recognize there, you see that green clay up there? Yes. It's called the confetti clay. You see it down there very well. እንዶ ፕሮፌሰር ዶናልድ ዳግም እዚህ ቦታ በመገኘቱ ምን ተሰማው? ተብለው ሲጠየቁ Being here I feel at home. I feel this is where my life began. እኔ እዚህ ሲሆን ቤቴ እንዳለው ነው የሚሰማኝ። ህይወቴን እዚህ እንደጀመርኩ ምክንያቱም ህይወቴ ተቀየረበት ቦታ በመሆኑ። The message for the Afars is that the oldest fossils of humans in the world come from Afar. ባለም ላይ ያሉ ህዝቦች ምንጫቸው አፋር ነው ማለት ይቻላል። እኛ እዚህ ዳግም መተን ምርምሮች እናደርጋለን። የመጀመሪያውን የአፋር ተወላጅ የሰው ዘር ተመራማሪም ለማፍራት እንፈልጋለን። To train the first Afar paleoanthropologist. በአፋር ክልል በቅርቡ የኤርትራ መንግስት የላካቸው ሰርጎ ገቦች በቱሪስቶች ላይ ጥቃት ያደረሱበት ሰሞን መሆኑን እንኳን የነ ፕሮፌሰር ዶናልድ ቡድንን ስፍራውን ከመጎብኘት አላገደው። ጎብኚዎቹም በስፍራው መገኘታቸው እንዳስደሰታቸው ገልጸዋል። Honored to be here at the beginning of Homo sapiens. የሆሞ ሳፒያን መገኛ በሆነው ስፍራ በመገኘታችን በጣም ኩራት ይሰማናል። ኢትዮጵያን በሙሉ የሰው ዘር መገኛ በመሆናችሁ ልትኮሩ ይገባል። ስለተደረገልን መልካም መስተንግዶ እናመሰግናለን። ተመልሰን ለመምጣትም ፍላጎት አድሮብናል። We would like to come back and train the Afar በኢንስቲትዩት ኦፍ ሂዩማን ኦሪጂንስም እዚህ ተመልሰን መተን የአፋር ተወላጆችን ማሰልጠን እንፈልጋለን። ሰልጣኞቹም በሰው ዘር አመጣጥ ዙሪያ በአካባቢው ላይ ይበልጥ እንዲሰሩ ፍላጎታችን ነው። በጉብኝት ወቅት የነበሩት የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር አቶ ዮናስ ደስታ አካባቢውን ይበልጥ ለቱሪስት ምቹ የሚያደርጉ ተግባራት መከናወናቸውን ገልጸዋል። ከቅርብ ጊዜ ወዲህ የሀዳር ወረዳ ተመስርቷል። ወረዳው መመስረቱ ብቻ ሳይሆን አካባቢውን ለከደህንነትም አንጻር ይሁን ለወደፊቱም ከቱሪስት ተደራሽነት አንጻር ለማልማት በወረዳው ላይ መሰረታዊ የሚባሉ መሰረተ ልማቶች እየተሟሉ ያሉበት ሁኔታ አለ። ትምህርት ቤት ተገንብቷል፣ ክሊኒክ ተገንብቷል፣ መሰረታዊ የሆነ የቴሌኮሙኒኬሽን አገልግሎት ማግኘት ይቻላል። And it's not soft.